ጭንቀት ውስጥ ከሆናችሁ እንዲህ ብላችሁ ጸልዩ። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደፊቴ ድረስ። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል። በጠራኸው ቀን ፈጥነ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶቼም እንደ ሳር ደርቀዋልና። ተቀሰፍ፣ ልቤም እንደ ሳር ደረቀ፣ እህል መብላት ተረስቶኛልና። ከጩኸቴ ድምፅ የተነሳ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆን፣ ሌሊት በወና ቤት እንዳለ እንደ ጉጉት ሆ። ተጋሁ፣ በሰገነትም እንደሚኖር ብቸኛ ደንቢት ሆ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ ሕልቅም ያለሁና መጤጤንም ከእንባዬ ጋር ጠጥቻለሁና። ከቁጣ መቅሰፍት የተነሳ አንስተ ጥለኸኛልና። ዘመኔም እንደ ጥላ አለፈ፣ እኔም እንደ ሳር ደርቄአለሁና። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር ብላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። አሜን። ጭንቀት ውስጥ ከሆናችሁ እንዲህ ብላችሁ ጸልዩ። አቤቱ ወደ አንተ ጮህ፣ ስማኝ። ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበለልኝ፣ እጅ መንሳቴም እንደ ሰርክ መሥዋዕት ትሁን። አቤቱ ላፌ ጠባቂ አኖር፣ የከንፈሮቼንም መዝጊያ ጠብቅ። ልቤን ወደ ክፉ ነገር አትመልሰው፣ አመፃን ከሚያደርጉ ሰዎች ጋር አትደምረኝ። ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። ጻድቅ በምሕረት ይገሥጸኝ ይዝለፈኝም፣ የኃጢአተኛ ዘይት ግን ራሴን አይቀባ። ጸሎቴ ገና በክፋታቸው ላይ ነውና ኃያላኖቻቸው በዓለት አጠገብ ተጣሉ። ጣፋጭ ናትና ቃሌን ይሰማሉ። በምድር ላይ እንደ ተሰነጠቀ እንደ መሬት ጓል እንዲሁ አጥንቶቻችን በሲኦል ተበተኑ። አቤቱ ጌታ ዓይኖቼ ወደ አንተ ናቸውና በአንተ ታመን። ነፍሴን አታውጣት፣ ከሰወሩብኝ ወጥመድ አመፅንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጢአተኞች በወጥመዳቸው ይውደቁ። ጭንቀት ውስጥ ከሆናችሁ እንዲህ ብላችሁ ጸልዩ። አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነሃል፣ ካንተ በቀር በጎነት የለኝም። ፈቃድህ በምድር ባሉት ቅዱሳንና ክቡራን ሁሉ ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። በቁርባናቸውም ደም እኔ አልተባበራቸውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ድርሻዬንም የምትሰጠኝ አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተደለደለችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኜ ነውና አልታወክም። ስለዚህም ልቤ ደስ አለው፣ አንደበቴም ሐሴትን አደረገች። ሥጋዬ ደግሞ በተስፋ ታድራለች። ነፍሴም በሲኦል አትተዋትምና ቅዱስህንም በመቃብር አትተወውም። የሕይወትን መንገድ አሳየኸኝ፣ በፊትህ ባለው ችሮታ ደስታን አጠገብከኝ። በቀኝህም የዘላለም ደስታ አለ። አሜን። ደስ የማይል ስሜት ውስጥ ከሆናችሁ እንዲህ ብላችሁ ጸልዩ። አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትህም አትገሥጸኝ። ድዌ ነኝና አቤቱ ይቅር በለኝ፣ አጥንቶቼም ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች፣ አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብ የለምና በሲኦልም የሚያመሰግን ማን ነው? በጭንቀቴ ደክሜአለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጣ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ አረጀው። አመፃን የምታደርጉ ሁሉ ከኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጎስቁሉም፣ ወደ ኋላቸው ይመለሱ፣ በፍጥነትም እጅግ ይፈሩ። አሜን። በተከፋችሁ ጊዜ እንዲህ ብላችሁ ጸልዩ። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔስ ላይ የተነሳሱት እንዴት በረከቱ። ብዙ ሰዎች ነፍሴን አምላክሽ ያድንሽም አሏት፣ አቤቱ አንተ ግን መጠጊያዬ ነህ። ክብሬና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ይጮኻለሁ፣ እርሱም ከተቀደሰ ተራራው ይሰማኛል። እኔ ተኛው አንቀላፋሁም፣ እግዚአብሔር ግን ደግፎኛልና ነቃው። ከሚከቡኝ የሕዝብ ብዛት የተነሳ አልፈራም። አቤቱ አምላኬ ሆይ ተነስ አድነኝም።
አንተ የጠላቶችን መንጋጋ መትሃልና የክፎችን ጥርስ ሰብረሃልና። እንግዲህስ ማዳን እግዚአብሔር ነው፣ በረከትህም በሕዝብ ላይ ነው። አሜን። ጭንቀት ውስጥ ከሆናችሁ እንዲህ ብላችሁ ጸልዩ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህ ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደል በፊትህም ክፋትን አደረግ። በነገር ትጸድቅ ዘንድ በፍርድም ታሸንፍ ዘንድ። እነሆ በኃጢአት ተጸነስሁ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ስውር ጥበብን አስታወከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ ሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጥ ያድስ። ከፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ፣ ዝንጎዎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያውራል። መሥዋዕትን ብትወድስ በሰጠው ነበር። የሚቃጠለው መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው። የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምን ቅጥሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለው መሥዋዕት በወደድህ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ። አሜን። ደስ የማይል ስሜት ውስጥ ስትሆኑ እንዲህ ብላችሁ ጸልዩ። በቃሌ ወደ እግዚአብሔር ጮህ፣ በቃሌ ወደ እግዚአብሔር ለመን። ልመናዬን በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ሰውነቴ በላይ ላይ ባለቀች ጊዜ አቤቱ መንገዴን አንተ ታውቃለህ። በሚሄድባት በዛች መንገድ ወጥመድን ሰወሩብኝ። ወደ ቀኝም ተመልሻየሁ፣ የሚያውቀኝም አጣሁ። መሸሸጊያም የለኝ፣ ስለ ሰውነቴ የሚመራመር የለም። አቤቱ ወደ አንተ ጮህ፣ አንተ ተስፋዬ ነህ። በሕያዋን ምድር አንተ ዕድል ፈንታዬ ነህ። እጅግ ተዋርጃለሁና ወደ ልመናዬ ተመልከት። በርትተውብኛልና ከከበቡኝ አድነኝ። አቤቱ ስምህን አመሰግን ዘንድ ሰውነቴን ከእስራት አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። አሜን። ጭንቀት ውስጥ ከሆናችሁ እንዲህ ብላችሁ ጸልዩ። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘንን እኖራለሁ? እስከ መቼ ልቤ ሁልጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላይ ይታበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞትም እንዳያንቀላፉ ዓይኖቼን አብራቸው። ጠላቶቼም አሸነፍነው እንዳይሉ፣ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነት ታመን፣ ልቤም በማዳን ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። አሜን። ጥሩ ስሜት ላይ ካልሆናችሁ እንዲህ ብላችሁ ጸልዩ። አቤቱ አምላኬ ሆይ ወደ አንተ ጮኻለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርዱ ትሆናለሁ። በቤተ መቅደስህ እጆችን ባነሳው ጊዜ ወደ አንተ የጮኩትን የልመናዬን ቃል ስማ። ከኃጥአን ጋር ነፍሴን አትውሰዳት። ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ አመፃ አድራጊዎች ጋር አትጣለኝ። እንደ ሥራቸውና እንደ ሐሳባቸው ክፋት ስጣቸው፣ እንደ እጃቸውም ሥራ ክፈላቸው። ፍዳቸውን በራሳቸው ላይ መልስ። ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላሰቡምና አፍርሳቸው፣ አትስራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኛዬ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሑ የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትንም ባርክ፣ ጠብቃቸው፣ ለዘላለሙ ከፍ ከፍ አድርጋቸው። አሜን።